ጤና ይስጥልኝ ተመልካቾቼ፣ በዛሬው ቪዲዮ ለቁርስ በጾም ሰዓት ተመራጭ ሆነውን የፉል አሰራር ጥብስ ካለቂጣ ጋር ይዤላችሁ ቀርበያለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ባቄላውን ካበሻ ሱቅ ነው የገዛሁት። አንድ ከግማሽ ኩባያ ባቄላ አጥቤ ለአንድ ቀን ዘፈዝፈዋለሁ። ባቄላው በንጋታው ይሄን ይመስላል። ለቅለቅ አድርገውና ቀቅያ በስለዋለሁ። ቂጣውን ጋግራለሁ። በማቦካበት እቃ ውስጥ 2 ኩባያ ዱቄት አደርጋለሁ። አንድ ሻይ ማንኪያ የሚያህል የጥቁር አዝሙድ አደርጋለሁ። አንድ ሻይ ማንኪያ ጨው፣ 3/4 ኩባያ ለብ ያለ ውሃ፣ አንድ ሾርባ ማንኪያ የወይራ ዘይት አስገባና እሽት አድርጌ አብኩቼ አዘጋጀዋለሁ። ሊጡን ለ5 ደቂቃ የሚያህል ብቻ ነው ያስቀመጥኩት። በመክተፊያ ላይ አደርግና 2 ቦታ ቆርጬ ዳምጭ አስተካክለዋለሁ። በጋለ መጥበሻ ላይ አንድ ሾርባ ማንኪያ የሚያህል ዘይት አደርግና እንዳምጭ አስተካከልኩትን የቂጣው ሊጥ አደርግና አበስለዋለሁ። ቂጣውን በዘይቱ እያገላበጥኩ ጥብስ እያደረኩ አበስለዋለሁ። በዚህ መልኩ ቂጣውን ሰርታችሁ ከመከራችሁ ተመኑኝ፣ በጣም ነው የምትወዱት። በልታችሁ ማጠግቡትም። ቂጣዎቹን አብስዬ ጨርሻለሁ። ፉሉን ወደ መስራቱ ሄዳለሁ። በድስት ውስጥ የነጭ ሽንኩርት ድቅቅ አድርጌ ከትፍ ያስገብቻለሁ። ዘይት አደርግና ከዘይቱ ጋር አብሬ አቁላላችኋለሁ። አንድ መካከለኛ ሳይዝ ያለው ሽንኩርት ደቀቅ አድርጌ ከትፍ ያዘጋጅቻለሁ። ሽንኩርቱን አስገባና አብሬ አቁላላችኋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። 2 መካከለኛ ሳይዝ ያላቸው ቲማቲሞች ከትፍ ያዘጋጅቻለሁ። ወደ ድስቱ አስገባዋለሁ። አንድ የቆርቆሮ ቲማቲም አስገባና አብሬ አቁላላቻለሁ። የቆርቆሮን ቲማቲም ካልፈለጋችሁት በፍረሹ ብቻ መስራት ትችላላችሁ። እኔ 2ቱን ቲማቲሞች እንደዚህ ስጠቀማቸው አጣሙና ከለሩን ልዩ ስለሚያደርጉልኝ ለዛ ነው 2ቱንም ያስገባውም ሰራው። እናንተ የመረጣችሁትን አስገብታችሁ መስራት ትችላላችሁ።
ጨው አስገባለሁ። ከሙን ቆንዶ በርበሬ አስገባና አብሬ አቁላላቸዋለሁ። ቁሌቱን በደንብ አቁላላና መለሳለሁ። ቁሌቱን በደንብ አቁላልቼ ተመልሻለሁ። ቀቅ ያዘጋጀሁትን ባቄላ አስገባና ደግሞ አብሬ አቁላላቸዋለሁ። ፉሉን በስል አድርጌ አብስየዋለሁ። በድንች መደፍጠጫ እዛው ድስት ውስጥ እንዳለ ጫን ጫን ወይም ደፍጠጥ ደፍጠጥ አድርጓለሁ። ፉሉ ቆንጆ ሆኖ ነው የበሰለው። ሽታው ራሱ በጣም ነው ደስ የሚለው። ቃሪያውን አስገባና ከእሳት አውጣዋለሁ። በጣም ምርጥ እና ጣፋጭ ቁርስ አሰራር ነው። ሰርታችሁ ሞክሩት፣ ምርጥ ነው። አሰራሩን ከወደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።